ስሜ ዳዊት ግርማ ይባላል የመጣውበት ድርጅት ከአፍሮቶፒያ ዴስቲኔሽን ማኔጅመንት PLC ነው ትሬድ ኢትዮጵያ የቢዝነስ እና ስራ ፈጠራ ትሬኒንግ ሴንተሩን ስልጣናዎች ያየሁት ሶሻል ሚዲያ ላይ አድቨርታይዝ ባደረጋችሁት መሰረት የዲጂታል ማርኬቲንግ ትሬኒንግን ጨምሮ ስካውን ድረስ ሁለት ትሬኒንጎችን ወስጃለሁ ማለት ነው። አንደኛው ዲጂታል ማርኬቲንግ ፎር ኢንተርናሽናል ትሬድ እና ሁለተኛው ደግሞ ኢንተርናሽናል ትሬድ ያው ኢምፖርት ኤክስፖርት ላይ ፎከስ ያደረገ ትሬኒንግ ነው ማለት ነው። ስልጠናዎቹ ያው ኤክስፔክት ከማደርገው በላይ ነው። አንደኛ ያው እንደ ድርጅትም ስታይል ትሬድ ኢትዮጵያን የተለያዩ ቢዝነስ ላይኖች አሉት። ሶ ፕራክቲካሊ ቢዝነስ ራንም ያደርግ እንዲያውም የቢዝነስ ቱ ቢዝነስ ማርኬት ፕሌስ ያለው ካምፓኒ ነው። ትሬኒንጎቹ በጣም ኢንተረስቲንግ ነበሩ። ወደ ኤክስፖርት እና ኢምፖርት ላይ ገብተው መስራት የሚፈልጉ ሰዎች ነገር ግን የእውቀት ወይ ደግሞ የስኪል ጋፕ አለብኝ ብለው የሚያስቡ ሰዎች ካሉ በጣም የሚጠቅሙ ትሬኒንጎች ናቸው። ሶ ሁሉም እንደዚ አይነት ኢንተረስት ያላቸው ሰዎች አቴንድ ሊያደርጓቸው የሚገባ አይነት ትሬኒንጎች ናቸው።